ጋይስ ዛሬ የሰራሁላችሁ ከሺያ ሲድስ የሚሰራ ማስክ ነው ማለት ነው። በስሪ ኦሜጋ ስሪ አለው። በጣም ቆንጆ ነው፣ ቆዳችሁ እንዳይሸበሸብ ጥቋቁር ነገር እላያችሁ ላይ ካለ። ሁለተኛ ነገር ለውበት በጣም ሴት ልጅን ያሳምራል ቆዳዋን ማለት ነው። ልክ እንደ ቡና ቡና በጣም ለውበት ቆንጆ እንደሆነ ሁሉ ይሄ ብትጠጡት ራሱ በጣም ያከሳል። ኦኬ፣ በሪጅም የታወቀ ነው። ሁለተኛ ነገር ደግሞ ለፀጉር በጣም ቆንጆ ነው ማለት ነው። ለቆዳ ጥራት በጣም ቆንጆ ነው ማለት ነው። ሰርታችሁ ተጠቀሙ። ኦኬ፣ ሰርታችሁ ተጠቀሙ። በጣም አሪፍ ነው። ህፃን ልጅ ነው የሚያስመስላችሁ ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔማ ጠፍቻለሁ፣ አልተመቻችልኝም። እንግዲህ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ሌሎቻችሁ እንደተለመደው ኮመንት፣ ላይክ እያደረጋችሁ ተባበሩ ማለት ነው። ዛሬ በጣም ቆንጆ ከሺያ ሲድስ ማስክ እሰራላችኋለሁ። በኦሜጋ ስሪ የተገነባ ስለሆነ በዓለም ላይ ያሉ እንስቶች ውብ የሚያደርጋቸው ፊታቸውን እንደ መስታወት የሚያበራ ማስክ ነው። በአንደኛ ደረጃ የታወቀ ማስክ ነው ማለት ነው። የትም ብትሄዱ፣ ፀጉር ቤት ብትሄዱ፣ ማሳጅ የሚደረግበት ቤት ብትሄዱ፣ ለኮሪያ ሴቶች በተለይ በጣም ይጠቀሙላቸዋል ማለት ነው። ፊታቸውን ህፃን ነው የሚያስመስለው። ከብዙ ነገር ፕሮቴክት ያደርግልናል። እሱን እሰራላችኋለሁ። ቀጥታ ወደ ስራው እንሄዳለን። እንግዲህ ሺያ ሲድስ ማለት ይሄ ነው ማለት ነው። በነገራችን ላይ ሞልቷል፣ በውጭው ዓለም በጣም ይሸጣል አለ። ለብዙ ነገር ይጠቅማል። ፀጉርን በጣም ያሳድጋል። ክብደት ለመቀነስ በጣም በአንደኛ ደረጃ የታወቀ ነው። በጣም ያከሳል ለሚጠጣ ሰው ማለት ነው። ለተልባ ይቀርባል። ልክ እንደ ተልባ ነው፣ ግን ተልባ አይደለም ማለት ነው። በነገራችን ላይ ኢትዮጵያ አለ። ኦኬ፣ እንዳትሸወዱ ስክሪንሹት አድርጋችሁ ታገኙታላችሁ። ሞልቷል። እኔ ኢትዮጵያ እያለሁ አውቀዋለሁ ይሄንን ማለት ነው። አለ፣ ይሸጣል ኢትዮጵያ ማለት ነው። እና በጣም ቆንጆ ነው። በኦሜጋ ስሪ አለው። በጣም ለፊት፣ ለፀጉር፣ ለክብደት መቀነስ በአንደኛ ደረጃ ተፈላጊ ነው ማለት ነው። እንትኑ እንደ ተልባ ነው። ኦኬ፣ አሁን እዚህ ጋር የምጠቀመው ለራሴ ነው የምሰራው ማለት ነው። ሳላ በዛ እንዳይደፋ ከተረፈ ሁለት ማንኪያ እዚህ ጋር ሺያ ሲድስ እጠቀማለሁ ማለት ነው። እዚህ ጋር አንድ ብርጭቆ ውሃ አምጥቼ በኋላ ወደ ጄል ይቀየራል ስለሚወፍር አንድ ብርጭቆ እጠቀምለታለሁ ማለት ነው። መወፈሩ አይቀርም፣ ወደ ጄል ይቀየራል። ይሄንን 12 ሰዓት ያህል አቆየዋለሁ በውሃ ውስጥ ማለት ነው። ኦኬ፣ ከአስራ ሁለት ሰዓት በኋላ ተመልሼ እመጣለሁ ማለት ነው። ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ጠብቁኝ ማለት ነው። አሁን ከአስራ ሁለት ሰዓት በኋላ ተመልሼ እመጣለሁ ማለት ነው። ይሄንን ማስክ ሰርታችሁ ተጠቀሙ። በጣም ውበታችሁን የምትጠብቁበት ማስክ ነው። ሴት ልጅን እንዴት አባቱ እንደሚያሳምራት ፊቷን፣ ከለሯን እንዴት እንደሚቀይረው ጉድ ነው የምትሉት ማለት ነው። ተመልሼ ከአስራ ሁለት ሰዓት ቆይታ በኋላ ተመልሼ መጥቻለሁ ማለት ነው። እዩት ምን እንደመሰለ፣ ወፍሮ ወደ ጄልነት ተቀይሯል ማለት ነው። ልድልድ ብሎ አገኘሁት ማለት ነው። ዋው በጣም ነው የሚገርመው። አሁን ምን አደርገዋለሁ? ይሄንን እፈጨዋለሁ ማለት ነው። እዚህ ጋር ይሄንን አዘጋጅቻለሁ። ኦኬ፣ መፍጫ ነው ማለት ነው። እዚህ ላይ እጨምረዋለሁ። ኦኬ፣ እዚህ ውስጥ አያችሁ። አሁን ከካሜራ ጀርባ ድምፅ ስለሚኖረው ነው። ፈጭቼ እመለሳለሁ። በዚህ አይነት መልኩ ፈጭቼዋለሁ ማለት ነው። ኦኬ፣ ይሄ ተፈጭቷል። እዚህ ጋር ጎድጎድ ያለ ሳህን አዘጋጅቻለሁ። እዚህ ላይ እንዳለ እጨምረዋለሁ ማለት ነው፣ የፈጨውትን ማለት ነው። ኦኬ፣ ይቀመጣል፣ ብዙ ጊዜ ይቀመጣል። ከተልባ በምንም አይተናነስም። ኦኬ፣ በኦሜጋ ስሪ አለው በጣም ግን ቫይታሚን ሚኔራል አለው። ሰዎችን በማክሳት በአንደኛ ደረጃ ያከሳል። ይሄንን ዘፍዝፋችሁ ብትጠጡት
ቦርጭ የሚባል ድራሹ ነው የሚያጠፋው። እዚህ ጋር ደግሞ የምጠቀመው የበቆሎ ዱቄት አለኝ ማለት ነው። አንድ ማንኪያ በትልቁ ካገኛችሁ ጨምሩ፣ አንድ ማንኪያ ማለት ነው የምጠቀመው እዚህ ጋር። እዚህ ጋር ደግሞ ኦሊቬራ አለኝ ማለት ነው። ሎሚም ጠብ ማድረግ ትችላላችሁ። ወተት ካላችሁ በወተት መበጥበጥ ትችላላችሁ ማለት ነው። ሁሉንም ነገር ይፈልጋል። ኦኬ፣ በጣም ቆንጆ ነው። ለውጡን ባንዴ ነው የምታገኙት። በአንድ ጊዜ ብቻ ነው ከለራችሁን እንዴት አባቱ እንደሚያሳምረው ማለት ነው። በጣም ቆንጆ ነው። ቆዳችሁ በጭራሽ አይሸበሸብም። በዚህ ላይ ለስለስ ያለ ቆዳ ይኖራችኋል። ሁለተኛ ነገር ደግሞ ጥቋቁር ነገሮችን አሲድ የሆኑ ሸንተረር፣ ሽፍታ ቆዳችሁ ላይ ካለ ብዙ ጊዜ በአላርጂክ የተበላሸ ፊት ካለ በጣም ቆንጆ ነው ማለት ነው። ያጠፋልናል። በጣም መድኃኒት ነው ይሄ ማለት ነው። ሞልቷል። ኢትዮጵያም አለ፣ በየአረብ ሀገሩ አለ፣ በውጭ ሀገር አለ፣ የትም ይገኛል ማለት ነው። ተልባ የሚሸጥ አካባቢ ታገኛላችሁ ብዙ ጊዜ ማለት ነው። ጋይስ ይሄንን አማስለዋለው ማለት ነው። በደንብ መዋሃድ አለበት ሳይጓጉል። ኦኬ፣ በደንብ አማስሉት። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። እውነት እኔ እጠቀማለሁ አልፎ አልፎ ጊዜ ሲኖረኝ። ግን በጣም በሚገርም ሁኔታ እስከ ዛሬ ከተጠቀምኩት ማስክ ይሄ ማስክ በጣም ውበት አግኝቼበታለሁ። ፊቴ በጣም ጥርት ያለ ነው፣ ውበት አለው። በቃ የሴት ልጅ በቃ የሆነ ውበት ይሰጣችኋል። በጣም ቆንጆ ነው ማለት ነው። ሰርታችሁ ተጠቀሙ። የምመክራችሁ ይሄንን ነው። በደንብ አማሰልኩት ማለት ነው። በጣም ቆንጆ ነው። ይሄ አሁን ለብዙ ሰው ይሆናል። መቀመጥም ይችላል፣ አይበላሽም። ፍሪጅ ውስጥ አድርጉት። በተቀመጠ ቁጥር የሚገርማችሁ ነገር እየወፈረ እየለደለደ እንደ ጄል እየወፈረ ይመጣል ማለት ነው። እናንተ ራሳችሁ ታያላችሁ ሰርታችሁ ስትጠቀሙ። ይሄ የተረፈውን አስቀምጡት በብልቃጥ ክድን አድርጋችሁ ማለት ነው። ከዛን እየወፈረ በቃ ዳቦ ሆኖ ታገኙታላችሁ ማለት ነው። ኦኬ፣ አሁን የምፈልገውን እዚች ጋር እቀንሰዋለሁ ማለት ነው። ለእኔ ለአሁኑ የሚጠቅመኝን ሌላውን በዚህ በተፐር ወይም ክድን አድርጌ አስቀምጠዋለሁ ማለት ነው። ኦኬ፣ ተጠቅሜ መለስና አስቀምጠዋለሁ ማለት ነው። በጣም ቆንጆ ነው። አሁን ቀጥታ ወደ መቀባቱ እንሄዳለን ማለት ነው። ካገኛችሁ በሳምንት አንዴ ፏ አድርጉት ፊታችሁን። በጣም ቆንጆ ነው። ቆዳችሁ ፕሮቴክት ያደርግላችኋል ከብዙ ነገር። ጠንካራ ቆዳ እንዲኖራችሁ የሞተ ቆዳ እንዲጠፋና አዲስ ቆዳ እንዲኖራችሁ ያደርገዋል፣ ያፍታታዋል። ስሩን እንዳለ ከውስጥ ጀምሮ ነው የሚያፍታታላችሁ ማለት ነው። አሁን ወደ መቀባቱ ጋይስ፣ እንግዲህ ይኸው ወደ መቀባቱ መጥቻለሁ። በስመ አብ ወልድ፣ ፊቴ እንደ ህፃን በቃ ገና ስነካው እንዴት አባቱ እንደሚያብለጨልጭ በእውነት በጣም ቆንጆ ነው። ይህን እኔ ብዙ ጊዜ እጠቀመዋለሁ። በነገራችን ላይ በብልቃጥ አስቀምጠዋለሁ። ሲቀመጥ ደግሞ ይወፍራል። እየወፈረ እየወፈረ ልክ እንደ ዳቦ እየለደለደ ይመጣል። በማንኪያ ብቻ እየቆነጠራችሁ መጠቀም ነው ማለት ነው። ኦኬ፣ ምንም ነገር አይበላሽም፣ ይቀመጣል። ፍሪጅ ውስጥ አስቀምጡት። በዚህ ላይ በነገራችን ላይ ከሚዲያም ጠፍቻለሁ። ምንም አልመቻች ብሎኛል ከስራ ጋር። እየረሳችሁኝ ነው ጋይስ። ሰብስክራይብ አድርጉ እንጂ ምንድን ነው ቤተሰቦቼ? እንዴ የት ሄዳችሁ ነው? ጠፋችሁ በጣም እንዴ! የጠፋሽ እንኳን አይባልም። በውስጥ እንኳን ጽፋችሁ እቺ ልጅ የጠፋሽ ብላችሁ አጠይቁም። ይሄ ነው ቤተሰብ። ይኸው ይሄንን 20 ደቂቃ ፊቴ ላይ አቆየዋለሁ ማለት ነው። ኦኬ እዚህ ስር በተለይ አይናችሁ የሚጠቁር የበለዘ ካለ በጣም ያስለቅቅላችኋል። እዚህ ጋር በጣም የጠቆረ ብዙ ጊዜ ያበሻ ፊት ሁለት አይነት ከለር ነው፣ ጥርት ያለ ከለር የለንም ብዙ ጊዜ ማለት ነው። ያንዳንዱ እንደዚህ ይቀላና እንደዚህ ደግሞ የበለዘ ነገር አለው። ይሄንን ተጠቀሙ። አንዳንዶቻችሁ ደግሞ እዚህ ጋር ብቻ የሚጠቁርባችሁ፣ አንዳንዶቻችሁ እዚህ ጋር የሚጠቁርባችሁ፣ መፍትሄ ይሄ ብቻ ነው። በጣም ቆንጆ ነው። ትወዱታላችሁ፣ ለውጥ ታገኙበታላችሁ። ኦኬ ሲወፍር ደግሞ አሁን ጠዋት ሳገኘው ወፍሮ ነው የማገኘው። ያንን የወፈረውን ደግሞ የኮሪያ ሴቶች የሚጠቀሙት ሲወፍር
ምን ያደርጉታል አምጥተው አይን ይለጥፉታል ፊታቸው ላይ ማለት ነው እንደዚህ ግፍፍ አድርገው ልክ እንደ ቂጣ ይጠፈጥፉታል ብዙ ጥቅም አለው ከውስጥ ከውስጥ ነው የሚሰራው ከላይ ብቻ ሳይሆን ቶሎ ቆዳቹ ይከፋፍተዋል አላስፈላጊ የሆነ አለርጂክ ያጠፋልናል የማሳከክ ባህሪ ካለ አረ ለስንቱ ለብዙ ነገር ነው የሚጠቅመው መድኃኒት ማለት ትችላላችሁ ማለት ነው ይሄው በጣም አሪፍ ነው እንግዲህ 20 ደቂቃ አቆይቼ ተመልሼ እመጣለሁ ማለት ነው በእንደዚህ አይነት መልኩ እህቶቼ ውበታችሁን ጠብቁ ኢትዮጵያም አለ ተልባ የሚሸጥበት ቦታ ታገኛላችሁ ሺያ ሲድስ ይባላል በእንግሊዘኛ በአማርኛ ደግሞ በኮመንት ከታች እጽፍላችኋለሁ ማለት ነው ትንሽ ቆይቼ እመጣለሁ ከ20 ደቂቃ በኋላ ሰብስክራይብ አርጉ ላይክ አርጉ ቻናሌ እይታው ቀንሷል ረስታችሁኛል ሁሉም ቤተሰቦቼ በሙሉ ተመለሱ ካምባክ ብያለሁ ኦኬ እኔም እየበረታው እሰራለሁ ባለኝ ጊዜ እየተፍጨረጨርኩ እሰራላችኋለሁ ላለመጥፋት እሞክራለሁ በስራ ተወጥሬ ነው እንግዲህ ለመኖር ሲባል ያው ሁሌ ሚዲያ ላይ መቀመጥም ጥሩ አይደለም የራስ ፕራይቬት ላይቭ አለ ስራ አለ ብዙ ነገር አለ ለማንኛውም ሰብስክራይብ አድርጉ ጋይስ እንግዲህ ተመልሼ መጥቻለሁ ስለ እውነት ከሆነ እንዴት ፊቴን እንደወጠረኝ ለመናገር ይከብዳል በጣም ወጥሮኛል በቃ የሆነ ውጥር የሚል ነገር ነው የሚሰማኝ ማለት ነው እዩት አያችሁት እንዳለ አሁን ይሄንም በቃ የተሸበሸበ ቆዳ እንኳን ካለ እንደዚህ ይወጥረዋል ማለት ነው እዚህ ጋር በጣም ይዞኛል እዚህ ጋር ማለት ነው በጣም የሚገርም ነገር ነው በጣም ወድጄዋለሁ ማለት ነው 20 ደቂቃ አቆይቼዋለሁ ድርቅ ብሏል ራሱ ማለት ነው እዩት ምንም ተሰነጣጠቀ ከመድረቁ የተነሳ ማለት ነው ኦኬ እዩት ያያችሁት ምንም የተሸበሸበ ቆዳ በጭራሽ አይኖራችሁም ማለት ነው ታጥቤ ልመለስና ውጤቱን አብረን እናያለን በነገራችን ላይ አንድ ጊዜ ብቻ ስትጠቀሙት ፊታችሁን ከለራችሁን ያፈካዋል ኦኬ ቅልጥ ያደርጋችኋል ጥርት ያለ ቆዳ እንዲኖራችሁና ወዛማ እንዲሆን ይረዳችኋል ማለት ነው ስለደጋገማችሁትም አይደለም ለውጥ ባንዴም ይታያል ለማለት ፈልጌ ነው በጣም ቆንጆ ነው ታጥቤ ልምጣ አብረን እናያለን ጋይስ እንግዲህ ታጥቤ መጥቻለሁ እዩት እንዴት አባቱ በአንድ ጊዜ ከለሬን እንዳጠራው ስለ እውነት በጣም ወድጄዋለሁ በጣም ቆንጆ ነው ኦኬ እዩት አያችሁት በጣም ነው ደስ የሚለው አንድ ጊዜ ብቻ ተጠቅማችሁ ከለራችሁን ፍክት ማድረግ ትችላላችሁ በጣም ቆንጆ ነው እንዳለ የተጠቀምኩበት ቦታ እንዳለ እዩት እንዴት አባቱ ጥርት እንዳደረገው ከለሬን ለይቶት ማለት ነው አያችሁት በጣም ገራሚ ገራሚ ማስክ ነው በጣም ትወዱታላችሁ ማለት ነው ልዩነት አለው እዩ አንገቴ ስር እዚህ ጋር የተቀባሁትና እዚህ ጋር ያልተቀባሁት ማለት ነው ይሄ በጣም ፈክቷል ፊቴ ማለት ነው ፍክት ያለ ፊት ሆኗል አያችሁት በጣም ነው የሚያምረው ኦኬ እኔ ወድጄዋለሁ እናንተም ሰርታችሁ ተጠቀሙ በእውነት በጣም ነው የወደድኩት በዚህ ላይ ፊታችሁ ልስልስ ነው የሚያረገው በቃ እና አንድ አይነት ከለር ይሆናል ማለት ነው ፊታችሁ አንድ አይነት ከለር በቃ ዥጉርጉር አይደለም ጥቋቁር ነገር ይጠፋል አይናችሁ ስር የጠቆረ ነገር ካለ ይውላችሁ ይጠፋል ብዙ ነገሮችን ነው በቃ እንትን የሚለው ማለት ነው በጣም ጠቃሚ ነው ኦኬ የቀረው ደግሞ አስቀምጠዋለሁ አበተፐርዌር አድርጌ አስቀምጨዋለሁ ነገ ደግሞ በሾርት ቪዲዮ ላይ ተቀብቼ አሳያችኋለሁ እንዴት አባቱ ወፍሮ ለድልዶ እንደምናገኘው ማለት ነው ኦኬ ነገ ደግሞ አጠር ያለስ ቪዲዮ ላይ አሳያችኋለሁ ማለት ነው በተረፈ ሰብስክራይብ እያደረጋችሁ ቻናሌ እንዲነሳ አድርጉ እይታው ትንሽ ወድቆብኛል በመጥፋቴ ማለት ነው ይሄንን ቪዲዮ እንደምትወዱት እርግጠኛ ነኝ ለውጥ ካገኛችሁበት ደግሞ ኮመንት አስቀምጡልኝ በተረፈ ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ይለያችኋለሁ ስለተከታተላችሁኝም አመሰግናለሁ ማለት ነው ጥያቄ ካላችሁ በኮመንት አስቀምጡልኝ በቪዲዮ መልክ መጥቼ እሰራላችኋለሁ ማለት ነው ሰሞኑን ደግሞ ስለ ፀጉር እንሰራለን ማለት ነው ጠፍቻለሁ በጣም በተረፈ ባይ